እኔ መጣው ተድኩም ነው ሲሜም ታየሽ ገብሪኤል ይባላል እዚህ ጉባኤ ላይ ስካፈል 3 አመት አለኝ በ3 አመት ውስጥ ልጄ በጠና ታሞ የሚሆነው ባጣበት ጊዜ ከዚህ ዘይት ልከንለት ድኖ አሁን 3 አመት ሙሉ ጠሙሷን ይዟታል ልጄ አሁን ደሞ ነው ጠር 10 ቀን በሰላም ተኝቼ እጄም እግሬም ተጥመልምሎ አፌም ተዘጋ በዚህን ጊዜ ዘመዶቼ ወደ አዲስ አበባ ወሰዱኝ ዛ አዲስ አበባ ስታከም ህመም የለባትም ይላሉ አሁን ጥንቀት ሲበዛ ጉባኤው ናፈቀኝ በቃ አሁን እህቴ ትጨነቃለች በእምሞት መስሎኝ የሞት ጥላ ያስጨንቀኛል እህቴ ግራ ይጋባል ብየብል የበለጠ ታዝናለች እየተጨነቀች ነው ያለችው ደብቄ ጸልያለሁ ዘምራለሁ የጌታን ስም ጠራለሁ ይገለላል ከፊቴ ላይ አሁን ጌታ ሆይ እባክህ ሄጄ ነው ይደረሰ ጋር ሄጄ ጉባኤው ልካፈል እጄም እግሬም ተፈቶ ጉባኤው ላይ እንድገኝ አንተ እርዳኝ ኃጢያቴን በደሌን ሁሉ ይቅር በለኝ በደም ሸፍነህ አድነኝ አልኩት እግሬ በጣት መንገጥ ጀመርኩ በጣቴ ስግረግት ትንሽ 10 አመት ልጅ አለች እሷ ቶሎ ይዛኝ ወደዚህ መጣች ትምርት ቤት ያልፍብኛል ብላ እዚህ ስንመጣ እኔ አይደለሁም የመጣሁት ጌታ ብቻ ነው ያመጣኝ እዚህ ስደርስ ከዚህ ዘይቱን እንሰዳለችኝ ታይ ገና መርፍ ያለ ብዙ ነገር አለ አልኳት ህፃኗን እባክሽ ጌታ አለ ብላ መጻንትኑ ነው ዘይቱን ተቀበለች እዚህ መጣን ተጸለየ ሄድን ጌታ አለ አለች ልክ ቤት ስደርስ የተቀናጣሁማ ቤት ሆንኩ ምንም ይገርም እና ለተመልካች እስተምገርም የት ሄደው ነው የመጡት እስከምባል ድረስ ጌታ ፈወሰኝ ያቺም ያቺም ህፃን ደግሞ ጌታ አለ ዝም ብለን ዘይቱን እንውሰድ እንዳለችኝ ልክ ወክየው የልጄ ልጅ የሚሰራው ስራ ነበር የቀረ ገንዘብ ነበር አሁን መጥቶ ሰኞ ለታ እማ ገንዘቡ ተፈቀደ ሂድና ውሰጂ ብሎኝ ያንን የፈራሁትን እኔ በሰጋለበስነቴ በዛች በብላቴና ቃል ጌታ ከሁሉ ነገር ፈውሶኝ ትላንትና ደብረዘይት በእግሬ ሰው የኝ እያልኩ ጌታ ምሮኝ ተፈውሼ እና ጌታን አመስግኑልኝ የልጆቼም እዚሁ ነው የሚካፈሉት ግን አልታቀፍንም እንጂ 3 አመታችን በዚህ ጉባኤ ስንካፈል እና ልጄም ጨጓራ ነበራት ተፈውሳለች ከዚህ ቀደም ወንዱም በእንደዛ ተፈውሷል ጌታ በዚህ ቤት ለኔ ብዙ ነገር አርጎልኛል ለጌታ ለኢየሱስ ክርስቶስ እስቲ ከፍ ያለ እልልታ ጨብጨባ ከፍ ይበል እግዚአብሔር አምላክ ስሙ የተባረከ ይሁን ለ3 አመት በዚህ ሲከታተሉ ልጃቸው ታሞ ባኖይንቲንግ ኦይል ተፈወሰ ብልቃጡን እንኳን አልጣለም አሉ እንደገና ያው እምነት በዚሁ ዘይት እንደገና ተጸልዮ እጃቸው እግራቸው አፋቸው ተዘክቶ ሽባ ሆነው ከዚ ከተጸለየበት ዘይት በኋላ ይሄው ተፈትቼ አይደለም መሄድ ከዚ ከየት ነው ከዱከም ደብረዘይት ይሁን ይያልኩ አው ይሁን ይካማረ ተነስተታችሁ ቆማችሁ ለጌታ ክብር አጨብጭቡ ኢየሱስ ክብሩን ይሰድ አጨብጭቡ ተነሱ ቆሙና እግዚአብሔር አምላክ ይፈታል በሽታን ይፈውሳል ታሪክ ይቀይራል ታምራት ያደርጋል ኢየሱስ ይባረክ የሚደንቅ ምስክርነት ነው እግዚአብሔር ይባረክ ጆቻችሁን ዘርጉና ገና በሉ ከዚህ የሚበልጥ ቤታችሁ ይገባል አሜን አሜን ታምራቱን አጽንተናል እግዚአብሔር ይባርኮት ማማ ለጌታ ክብር አጨብጭቡና ቁጭ በሉ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።